ግን አንድ ጥያቄ ላንሳ እዚህ ላይ የ በጽሁፍ ላይ መጥቀሰውን ነገር ተመርኩዤ ነው ለትግራይም ሆነ ለአማራ ኃይሎች ከአብይና ከኢሳያስ አንዱን መምረጥ ያስፈልጋቸው ወይ መተባበር ወይ ራሳቸውን ችሎ መቆም ነው ያላቸው እድል የሚል ነገር ታነሳለህና እንዴ አይነት ነገር ምልክቱ ይታያል ወይ በቅርብ ጊዜ ሊሆንስ ይችላል ወይ አንድ ነገሮችን ከራሱ ጥቅም የሚያሰላ ኃይል ከትግራይም ካማራም በኩል ማለቴ ነው ይሄ ነገር በቅርቡ ሊደርስም ይችላል አይደለም ያለብኝ ችግር አጣዳፊ ነው ስለዚህ ሌላ መንገድ ልፈልግ ሊል የሚችልበት ተጨባጭ ምክንያት የለም ወይና ምን አወንታዊ እርምጃ ተመለከታለህ በዛ ረገድ ወል ምልክቶች አሉ እነዛ ምልክቶች በምንፈልገው መልኩ ተጠናክረው ወጥተዋል ወይ አልወጡም በምልክት ደረጃ ግን ለምሳሌ ከትግራይ ኃይሎች አንጻር ካየ ቀደም ካሉ ጊዜያት አንጻር ጀምሮ ስተትን የመረዳትና ይሄን ነገር በተለየ ሁኔታ ማየት አለብን ብሎ የማመን ሁኔታ ይታያል ታስታውሳለህ የሁለተኛው ዙር ሶስተኛው የመጨረሻው ዙር ጦርነት ከመጠናቀቁ በፊት ከአማራም ከአፋርም ህዝቦች ጋር የመዋጋት ፍላጎት የለም ይሄን ታውቁ ብሎ ኦፊሻል የሆነ መግለጫ ይመስጠት በትግራይ በኩል ኢብን የተማረኩ ምርኮኞቹን በስተት እንደተማረኩ በመቁጠር የመልቀቅ እና በፍጹም እርስ በርሳችን መዋጋት የለብንም የሚል አቋም ማራመድ ተጀምሮ ነበር አሁንም ጊዜያዊ መንግስቱ ራሱ ከተቋቋመም በኋላ ቅርብ ጊዜ አቶ ጌታቸው የሰጡት መግለጫ ይሄ ነው የሚል በምንም ተአምር ከአማራ ክልል እንጠብቀዋለን የምንለውን ጥቅማችን በኃይል ለማስፈጸም ፍላጎት የለንም ከአማራ ኃይሎች ጋር ካሁን በኋላ የመዋጋት ፍላጎት የለን በጭራሽ የሚል አቋም ነው ሲራመድ ያየ ነው። ኢብን አሁን ስርዓቱ በአማራ ህዝብ ላይ ባወጀው ጦርነት የመሳተፍ ፍላጎት የለንም አንሳተፍ የሚል ግልጽ የሆነ መግለጫ ሲሰጥ አይቻለን። ይሄ በጣም ጥሩ ምልክት ነው የሚመስለኝ። ያው አማራ ኃይሎች ላይ አንዱ ችግር ምንድን ነው? ወጥ በሆነ ሁኔታ የተደራጀ ኃይል ገና የለም። ትግሉ እየተካሄደም ያለው በጣም በተበታተነ ሁኔታ ያው አዲስ ስለሆነ የማይተበቅ አይደለም። ስለዚህ ወጥ የሆነ አሁን ትግራዮች ላይ በሚታየው አይነት አቋም ለማራመድ የሚያስችል የፖለቲካ አደረጃጀት ሁኔታ አማራ ክልል ላይ አታይም። ነገር ግን እዚህም እዛም አንዳንድ ፖዚቲቭ የሆኑ ነገሮች ታያለ። የፋኖ ቃል አቀባይ ነን የሚሉ ሰዎች ሳይቀሩ፣ የፋኖ ተዋጊዎች ሳይቀሩ በተለያየ መገናኛ ብዙሃን በጣም ፖዚቲቭ የሆነ መግለጫ ሲሰጡ አይተናል። የትግራይ ኃይሎች እዚህ ተሳትፎ የላቸውም፣ የመሳተፍ ፍላጎትም የላቸውም፣ ከዚህ በኋላ ከነሱ ጋር መዋጋት የለብንም፣ የጋራ ጠላታችን በስልጣን ላይ ያለው ስርዓት ነው የሚል አቋም የሚያራምዱ አሉ። በሌላ በኩልም ያው አፈራሽ የሆነውን ነገር አጠናክረው ለመቀጠል የሚፈልጉ እንደዚህ አይነት ኃይሎች ተሰሚነት እንዳይኖራቸው የሚጥሩ ኃይሎች ደግሞ አሉ። ጎትተው የትግራይን ኃይል እዚህ አማራ ጦርነት ውስጥ ለማስገባት የሚሞክሩ ኃይሎች አሉ። በዚህ ምክንያት በጣም የጠነከረ ሁኔታ አናይም። ነገር ግን በአገር ሽማግሌዎች ደረጃ፣ በምሁራን ደረጃ እነዚህ ሁለት ህዝቦች ወደዚህ ጦርነት መግባታቸው ትክክል አይደለም፣ ከዚህ በኋላም በፍጹም በሁለቱ ህዝቦች መካከል ጦርነት መካሄድ የለበትም የሚል ተነሳሽነት እንዳለ እኔ በግሌ ቢያንስ አውቃለሁ። ብዙ የአገር ሽማግሌዎች ከአማራ ክልል ብዙ ምሁራኖች ይህን አጀንዳ ይዘው ለመስራት ሁሉ በተግባር ሙከራ የሚያደርጉ ሰዎች እንዳሉ አውቃለሁ። እና የጠነከረ ነው ወይ አይደለም፣ ከፍተኛ ደረጃ ላይ እየደረሰ አይደለም፣ ብዙ ጉድለት ያለበት ገና በለጋ ደረጃ ያለ እንቅስቃሴ ነው። ግን በሁለቱም ወገን የነበረውን ችግር በተለየ መንገድ የመረዳት የመገንዘብ የመጸጸት እና ይሄ ሁለቱን ህዝብ ደም ማቃባታችን ስህተት ነው፣ ለሌላ ኃይል መጠቀሚያ ነው የሆን ነው የሚል አስተሳሰብ ከጊዜ ወደ ጊዜ እያደገ እየመጣ እንደሆነ እያየሁ እኔ ሰሞኑን የዚህ የአማራና የትግራይን ህዝብ ግንኙነት ተስፋ ለሰላም መግለጫ ካወጣ በኋላ ህብረተሰቡ ያለውን ሪአክሽን በተለያየ መንገድ እየተከታተልኩ ነበር። በጣም ቀላል የማይባል ተስፋ የሚፈጥር አዝማሚያ ነው በሁለቱም ህዝቦች እየታየ ያለው። መጸጸት አለ፣ መቆጨት አለ። ያው መቼም እንዲህ አይነት ነገር ቴዲ ትረዳለህ፣ የራሱ የሆነ ፕሮሰስ አለው፣ ሂደት አለው። በአንድ ጊዜ መቼም
عند نجار كعند نجار ودري لا نجار عايش نجار مثلاً ببوليتيكا بزو نجار عزقامي سلزي نجار وشكل ورزق طايح أي مهراز ما مياه سايون ده هنا نا بزو تشين يا بنقوا طايح عندي تناكر كثر برا مسرات ميكبان نجار كسر را نا يعني يهند أي هون ميترون هين بحسب درجة أقدم المشن نفكشان إني هي يبلت يتتناكر هيدو نجا كنا جوريا مريت راي بتكبر لي كل شيء ممكن وتيت يا متعلم مش تصفان بزاد رجعناهم ماي ما جنا يا بزهان لي بيانس ملك تورشون مايت طبق نبرني هون مايت قدمي زر زر كاتشو بتكراي بكلية الدرجوا عدو لمسالي أبي يتقا يا مقرب تكراين قدي جبت هاتشو راس هاتشو فتوت مايت وسادو يهوك زاتن بهجة منكستوبان مسارات بتكراي سرميتا درنو وسادو تهيلا السمارونا يازو تسيبال نو بولا لسم منتو مسارات عان تالت تاسرك بقال قبتها البازي مكنيات ولا تورمة مني لبات مكنيات يلم يميل أقوام موسادات شو يتعوك يهنن دا فرحة تالادل سلك أما سونو يا ماران كند منا عمني مالت عندان روشو رقمو بمال كان فقاد يتدرق سايون استياد القوتنة تورنتون مقالينا رقوار لن يمالت عينت عامرو يتفنبت أبريت ملقة تعلونا نقرون دي متعبت آمي مفلقين يأكل بقود داو تسفالة مدرقم اندازيو ستاقل راسين سلامة قينيونونا ريلي من يحل بتعم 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 أزقامي هونو عطايا ومي لمالت انو تياكيوني أنا سوات انو تكيت مستاقل مجم من أبزاني او نقر تياجنو هي عند قدينو باتك على ناقر ميالن بطنو نتاكاية نزانو ونطل من ناقر استيا هون عين باوتا بافتت اخونيتا دزي هاي نتعم باقن المنقست قطفون ياو كالوي ينو بزي درجة حزبن كهزب مياقداد بزي درجة سواي ما بتتصات بيفزم بزي درجة ياقر انتقم ياسات يعني يكونو ميون كمانورو دالمنور يكير يعني ياقري تلو على وينس ينو ياسدفر يعني باتك على ياقري تلو هلونا بمنور بالمنور إياك إلا يتعلى منغست يهيني هال إدمياء قينتو منورنا بربطي عالنا بربط نوكو يهيلا من دنيا هونو مساراتي ميقباون سرا عند أغر عند هزبي سرانا ردي يهيني ونطل لما ناغر عندو عندان سويتش بتاهم تسفا درقو يبقى دكتور عبي ياك قزاز منعمل عالكولة تال يورات ديميل لهم برو ميسو سويتش يهيلو عند النسو ما السبتش بتاهم تسفالي ولين دزار اللي ماسو ነው አብዛኛው የፖለቲካ ትግሉን አካሄድ ካየነው እንደውም ከቀድሞ በባሰ ሁኔታ በብዙ ድክመቶች የተሞላ እርስ በርስ የማይጣጣ መነጋገር የማይችል ኃይል ነው ያለው ተቃዋሚ ጎራ እንዳለም የሚቆጠር አይደለም ተዳክሟል ስርዓቱን ሳይሆን የጎንዮሽ ትግል ላይ ነው የበለጠ ትኩረት የሚያደርገው መጣላላት ላይ ፍረጃ ላይ ነው የጋራ የሚባል ነገር የኢትዮጵያ የሚባል ነገር ቦታ አጥቷል ሰላም ቦታ አጥቷል እኔ በብዙ መመዘኛ ካየነው የፖለቲካ ትግሉ ላለፉት 10 20 አመታት ሲካሄድ ከነበረበት በባሰ ችግር ውስጥ የገባበት ሁኔታ ነው የሚያየው የበለጠ የተዳከመበት ሁኔታ ነው የሚያየው እስካሁን ድረስ ከነበሩት አምባገነኖች እንደውም በላይ አሁን በስልጣን ላይ ያለው መንግስት ወይም አገዛዝ የተሻለ እድል ያገኘበት ሁኔታ ነው የሚያየው ትግሉ ራሱ በጥቂት ሰዎች ተጠልፎ በስሜታዊ ሰዎች ያገሪቱ ነባራዊ ሁኔታ ፈጽሞ ባልተረዱ ውጤት ለማምጣት በማይችሉ ሰዎች የተጠለፈበት ሁኔታ ነው ያለው ትግሉ ከመቼውም ጊዜ በላይ የጥቂት ሰዎች የገንዘብ መነገጃ መሸቀጫ ነው እነቱን ለምናገር እና አጠቃላይ አቅጣጫውን የሳትንበት ሁኔታ ነው ያለውና ሪሊ አሁን አማራና ትግራይ ማከባቢ ምታየው ነገር አዝጋሚ ቢሆን መፈረድ ያለበት አይመስለኝም ያጠቃላይ ሀገራዊ ሁኔታችን እንደ ሀገርና እንደ ህዝብ የምንገኝበት የዝቅጠት ደረጃ መገለጫ ነው ከዛ ጋር የተያያዘ ነው ተለጥሎ በራሱ ምርታ ማሳየት አይመስለኝምና እኔ በጥቅሉ ያለንበትን ሁኔታ የሚያሳይ ይመስለኛል ከሜልበርን